እሺ በዚህኛው ቪዲዮ ዶክተሮች ዋርድ ላይ በምን አይነት መንገድ እንደምትጠቀሙ አብረን የምናይ ይሆናል። ቢት ኬር ዋርድ ላይ ያሉ ሪከርዶችን በአግባቡ ሃንድል የምታደርጉበትን አማራጭ ይዞላችሁ የመጣ ነው። የአንድን ፔሸንት የዋርድ ሪከርዱን በመከታተል በመጀመሪያ ወደ ቢት ኬር ሎጊን ታደርጋላችሁ። በመቀጠል የፔሸንቱን ኤምአርኤን ታስገባላችሁ። ከዛም ሲቀጥል የሱን ፋይል ትከፍታላችሁ ማለት ነው። አንዴ የፔሸንቱን ፋይል ከከፈታችሁ በኋላ ከሚመጡላችሁ እነዚህ የመጀመሪያ አማራጮች ውስጥ ዋርድ የሚለውን ትጫናላችሁ። ወደ ዋርድ ከገባችሁ በኋላ ከሚመጡላችሁ ብዙ አማራጮች ውስጥ የመጀመሪያው ፊዚካል ፕሮግረስ ኖት የሚለው ይህ ፔጅ ነው። በዚህ ፊዚካል ፕሮግረስ ኖት ላይ የእያንዳንዱን ፔሸንት ፕሮግረስ መዝግባችሁ መያዝ ትችላላችሁ። ዋርድ ላይ ስትንቀሳቀሱ ካስፈለገ በታብሌታችሁ አሊያም ቢሮአችሁ ስትሆኑ በዴስክቶፓችሁ ላይ ይህንን ፕሮግረስ ኖት መመዝገብ ትችላላችሁ። ፕሮግረስ ኖት ከሚለው አጠገብ የምታዩት ይህ ቁጥር የሚያሳየው ያላችሁበትን ፔጅ ነው። በአንድ ፔጅ ላይ ከበቂ በላይ ኖቶች ተመዝግበዋል ብላችሁ ስታስቡ ይህንን የመጨመር ምልክት በመጫን አዲስ ፔጅ መክፈት ትችላላችሁ። አንድ ፕሮግረስ ኖት ካስገባን በኋላ ፔጁን ክሬት አድርገን የምናይ ይሆናል። አሁን አዲስ ፕሮግረስ ኖት እንዴት እንደምታስገቡ እንመልከት። እዚህ ጋር ያለውን የመደመር ወይም የፕላስ ምልክት ትጫናላችሁ። በዚህ ሰዓት ከሚመጡላችሁ አማራጮች ውስጥ ሰብጀክቲቭ ወይም ይህን ኖት የያዛችሁበትን ሰብጀክት ታስገባላችሁ። በመቀጠልም ኦብጀክቲቫችሁን ታስገባላችሁ። ሲቀጥል አሰስመንቱን ከሰራችሁ በኋላ ያገኛችሁትን ውጤት ታስገባላችሁ። እንደምታዩት በምትጽፉበት ጊዜ የሚኖሩ ሚስፔሎችን እያረመ ይከተላችኋል። ሲቀጥል ለወደፊት ያሰባችሁት ፕላን ካለ በዚህ ፕሮግረስ ዙሪያ ታስገባላችሁ ማለት ነው። ተጨማሪ ኦርደሮች መስጠት ከፈለጋችሁ ኦርደር ሊስት የሚለውን ይህንን በተን ትጫናላችሁ። በዚህ በተን ስር በስተግራ ያለችዋን ይህችን ስትጫኑ በዚህ መልኩ የተለያዩ ኦርደሮችን ያመጣላችኋል። የላብራቶሪ ኦርደሮችን በመጀመሪያው ረድፍ የምታገኙ ሲሆን የኢሜጂንግ ኦርደሮችን ሲቀጥል በስተመጨረሻም ጀነራል ኦርደሮችን ታገኛላችሁ። ለምሳሌ ለዛ ፔሸንት ኢሲጂ ማዘዝ ከፈለጋችሁ ኢሲጂ የሚለውን ትጫናላችሁ። በዛም ወቅት ማርክ ያደርጋታል። የተወሰነ ቀላ ያለ ቀለም ባክግራውንዱ ላይ ታያላችሁ። የላብራቶሪ ትዕዛዝም ለመስጠት ከፈለጋችሁ አንዱን የላብራቶሪ ትዕዛዝ በዚህ መልክ መምረጥ ትችላላችሁ። ስትመርጡ በጣም ብዙ አማራጮች ካሉና ለማግኘት ጊዜ ወስዶብኛል ብላችሁ ካሰባችሁ ከላይ የምትመለከቷቸው ፊደሎች ውስጥ የመስጠት የፈለጋችሁ ትዕዛዝ የሚጀምርበትን በመጫን በፍጥነት ማግኘት ትችላላችሁ። እንደምታዩት ወደ W ስጫን በW የሚጀምሩ ላብራቶሪ ትዕዛዞችን ወደ ላይ አርጎ አምጥቶልኛል ማለት ነው። በዚህ መንገድ አንድ የላብራቶሪ ትዕዛዝ እና አንድ የኢሜጂንግ ትዕዛዝ አዝዤ ለምሳሌ ላሳያችሁ። ትዕዛዛችንን ጨርሰናል። ኦፕን ኦርደር ሊስት ስትሉት ከዚህ በፊት የታዘዙ ትዕዛዞችን ያሳያችኋል ማለት ነው። እሺ ዶክተሮች፣ የፊዚሽያን ፕሮግረስ ኖት እንዴት እንደሚጻፍ እስከ ኦርደር ድረስ ያለውን በዚህኛው ቪዲዮ ሸፍነናል።
ቀጣይ ቪዲዮ ክፍል 2 ላይ ደግሞ የቀረውን የምናይ ይሆናል። ስለቆይታችሁ አመሰግናለሁ።